ሰላም ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ሰገር ህትመትና ማስተዋቂያ ሀለፍ ተተሰነ የግል ማበር ካርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ አርት ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ አገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት ከሆኑት ከዶክተር ፍትወልድ ሰንበት ጋር የተደረገውን ቆይታ እንድትከታተሉ ይጋብዝኩኝ። ከፕሮግራም ጋር ፋሲል ረዲ በጋሽ ዋየልና አኔ ማለም ሰገር ሲሆን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሁሉ ስፖርት ቤቲንግ እናንተን ያስማና አምስት ስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ነው ይሸልማል። ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንኳን አደረሳችሁ። እንኳን አወራ አደረሳችሁ። ባንዴ የበላፊት ነው። ለዳግማይ ተንስ ምናምን የበላፊት ነው የሚታየው። ወዛውዛ ያለ ወዛውዛ ወዛውዛ ብሏል። ባላሪፍ ነበር። እግዚአብሔር ይመስገን። ክብራት ተበልካቾቻችን እናንተስ እንዴት ነው? ፈዋላችሁ ወይ? ባላሪፍ ነበር። በጋሽ ያስተውቃል። አይ ባላሪፍ ወረድ ወረድ አሪፍ ነበር። ባል ደስ ይላል። እንኳን አደረሳችሁ። ተመልካቾቻችን በድጋሚ እንኳን አደረሳችሁ። አሁንም ለሚከበረው ዛሬ ለሚከበረው ለዳግመ ትንሳኤ በዓልም እንኳን በሰላም አደረሳችሁ እንላለን። ተመልካቾቻችን በፕሮግራማችን ላይ ያላችሁ ማናችሁም አይነት ጥቆማና አስተያየት ኤስኤም በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምን ጊዜ ማጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። እንዲሁም በየሳምንቱ እየቀያየረ የሚያዝነጠን ደግሞ ዓለም አቀፍ ደረጃውን ከፍ እያደረገ በአሁኑ ሰዓት የሚገኘው ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። በነገራችን ላይ የኛ የትጥቅ አቅራቢ የሆነው ትልቁ ኩባንያ ዋናው ስፖርት በሰሜን አሜሪካ የሚደረገውን ውድድር በማሸነፍ በጨረታ ተወዳድሮ በማሸነፍ በአትላንታ የሚካሄደውን ውድድር በሙሉ ስፖንሰር አድራጊነት በመመረጡ ላቅ ያለ ምስጋናችንን በዚህ አጋጣሚ ደስታችንን ከፍ ያለ መሆኑን ለመግለጽ እንወዳለን። ዋናው ስፖርት ዋናው ስፖርት ይገባዋል። ገና ከዚህ በላይ ብዙ መሄድ ይችላል። እኛ ባለፈውም ብለናል። ከእኛ ጋር ደግሞ የሚዲያ አጋርነቱን የበለጠ አጠናክሮ ደግሞ ገና አብቲሽ ይሰማል አይደል? አይ ጥሩ ነው። ዘርፉን እያሰፋ ሲሄድ አሁን ዋናው ስፖርት በኢንዱስትሪው የተሻለ ሆኗል። ፈርቀዳጅ ከሚባሉት መካከል አንደኛው ነው። ሌሎች ደግሞ ወደ ገበያው እንዲገቡ ትልቅ ፖዚቲቭ መነሳሳትን እያመጣ ነው። ቀደም ሲል ዓለም ሰገድ እንዳለውም እኛ የሚዲያ አጋር ሆነን የምንሰራበት ኤስኤፍኤ ላይ ተሳታፊ ቡድኖች ላይ ትጥቅ ማቅረብ መቻል በራሱ ትልቅ ነገር ነው። ምክንያቱም እዛ ሁሉ ነገር ሰፊ ነው፣ በቀላል ማግኘት ይችላል። እነሱም የኢትዮጵያ ምርት እንፈልጋለን ብለው ወደዚህ መምጣታቸው ዋናው ስፖርትም ለነሱ ታርጌት ማርኬት ተገቢ መሆኑ በጣም አሪፍ ነው። ይሄ ነገር ኦን እንዲሆን የለፉ ሰዎች ይመሰገናሉ። ክለቦችም ተግባራዊ እንዲሆን ያደረገው ፌዴሬሽኑም እንደገና ደግሞ ሀብትሽም ሁሌ ደስ ይለኛል የሚለፉ ሰዎች ለማደግ ጥረት የሚያደርጉ ሰዎች ምናምንና እንደምታውቁት ሀብትሽን በአካል አላውቀውም። ቢሆንም ግን ትጋቱን ላይ ከማደንቅላቸው ሰዎች መካከል አንዱ ነው። ያሳካው ነው የምንለው ነገ ደግሞ አፍሪካን ምስራቅ አፍሪካን እናጥለቀልቃለን። በአፍሪካ ዋንጫ ላይ የዋናው ስፖርትን የለበሱ ናሽናል ቲሞችንም ልናይ የምንችል ገና ፕሪሚየር ሊግ ላይ ብቅ ይላል። በነገራችን ዋናው ስፖርት ከአሜሪካ በተጨማሪም በቅርቡ በደቡብ አፍሪካ ውድድሩ በ16 ቡድኖች ውድድሩ መካሄዱ መጀመሩ ይታወቃል። ና አመታዊ በዓላቸውን ደግሞ ሴፕተምበር ላይ ያከብራሉ፣ በእኛ መስከረም ላይ ማለት ነው። ከእነሱም ጋር የስራ አጋርነትን ለመፈራረም ከፍተኛ እንቅስቃሴ እየተደረገ እንደሆነ በቅርብ አውቃለሁ። ና እሱም እንደሚሳካ ተስፋ አድርጋለሁ። ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ተመልካቾቻችን ማርኬቲንጉ ግን ሚስጥር ተቀያየ አይደለም? ሚስጥር ያቀ እኔ ሚስጥር ብዬ ነው ያስኩት። አንተ ማጠነ ያስቸኮል። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። ከዛሬ ወደ ርዕሰ ጉዳያችን በፊት አጫጭር መረጃዎች አሉ እናንተ ጋር። አጫጭር መረጃዎች አሉ የኔ ቅደም ብዬ የኔ ቅድም ያላንተእድሜም እኔ ያለውለት በእድሜ ብዬ ብሏእናደታያለ ካሜራ ላይ በአለፈው በዓል የበዓል ሳምንት የትንሳኤ በዓል ላይ የኢትዮ አዲስ ቡድን ኢትዮ አዲስ ማለት በ
አቶ አሳዬ ጥላውን በአቶ አንተነ እንደዚህ በቀድሞ ተጫዋቾች በነ ሙልጌታ ከበደ በነ ገርማ ጸጋዬ ሳምሶን ሽፈራው ወይም ሳምሶን ጆሮ በነ ሲሳይ ተሰማ በጣም ቀደም ያሉ ተጫዋቾች በደንብ የሚገኙበት የኢትዮ አዲስ ቡድን እንደውም አሁን በሻላ ሜዳ ላይ የሚካሄድ ውድድር ነበር አሁን ከአራት ውስጥ አልቀቡም ተሸነፉ እንጂ እዛም ውድድር ላይ ተስፋ ያላቸው ልጆች እንደነ አቢብ ፏድ እንደነ አሸናፊ አቢብ ፏድ ማለት የፏድ አብዱልቃድር ልጅ ነው እና እንደዚህ ተስፋ ያላቸው ልጆች ያሳየን ቡድን ነው ያ ብጤ ጤና ቡድን ለልደታ አካባቢ ለሚገኙ ለአቅመ ደካሞች ይሆናል ብሎ አንድ በሬ ባለፈው የትንሳኤ በዓል በፕሪሞ ሜዳ ላይ አበርክቷል። ይህንንም ስነ ስርዓት የተለያዩ እንግዶችና የልደታ ክፍለ ከተማ ዋና ስራ አስኪያጅ ይመስሉኛል አቶ ሰይድም ሌሎችም በተገኙበት አስረክበዋል። ይህን እኔም በቦታው ስለነበርኩ እንደዚህ አይነት ነገር ካለ ከላይ ማካፈል መለመድ መቻል አለበት። በጤና ቡድን ብቻ መገደብ የለበትም። ልደታ ጋር የተጀመረው ሌሎችም ክፍለ ከተማ ላይ ቢደረግ የበለጠ ጥሩ ነው ለማለት ነው። አመሰግናለሁ። እንግዲህ የፊታችን ግንቦት 25 እና 26 እንደ ጎርጎሮሳውያን ነው የዘመን ቀመር May 25-26 በዋሽንግተን ከተማ የቀድሞው የብሔራዊ ቡድን እንቆቻችን የሆኑት ሹዋንግዘው አጎናፈርና እንዲሁም ደግሞ ፍሳውል ዳማኔልን የመዘከር ስነ ስርዓት ይደረጋል። የዚህ ዝግጅት እንደምታስተውሉት ከዚህ ቀደም ሙሉጌታ ወልደየስ የተዘከረበት ሌሎች ተጫዋቾችም የተዘከሩበት ነበሩ። በስድስት ቡድኖች መካከለ ሁለት ቀናት በሚቆየው ውድድር ስድስት ቡድኖች ተሳታፊ ይሆናሉ። ከቬጋስ፣ ከዴንቨር፣ ከኢትዮ ዲሲ አንደኛው ቡድን፣ ከቦስተን፣ ከሚኒሶታና ከኢትዮ ዲሲ ሁለተኛው ቡድን የመጡ ተሳታፊዎች ውድድር ያደርጋሉ። ሹዋንግዘው አጎናፈር በተጫዋችነት በአሰልጣኝነት ለኢትዮጵያ ትልቅ ታሪክ ሰርቷል። ወደ አሜሪካ ከሄዱ በኋላም በተለያዩ ኦሎምፒኮች ላይ የተጋበዙ በአሜሪካ ውስጥም በስልጠናም በተለያዩ መድረኮችም ስኬታማ የሆኑ ናቸው። አቶ ፍሳውል ዳማኔልም እንደምታውቁት የቀድሞ የቅዱስ ጊዮርጊስ ተጫዋች ከሐረር የተነሱ በርካታ የእግር ኳስ ታሪኮችን መስራት የቻሉ እንደገና ደግሞ አሜሪካ በሄዱበት አጋጣሚ ከነ ጆርጅ ቤስትና ከመሳሰሉት ድንቅ የዓለማችን እግር ኳሰኞች ጋር ጨዋታ ማድረግ የቻሉ ናቸው። እነኚህ ሰዎች ለሀገራቸው እግር ኳስ አሰልጣኝነት ነበር ቅዱስ ጊዮርጊስ ቡድን መሪ ሆነው መጥቷል። ለሀገራቸው እግር ኳስ የተወጡት ትልቅ አስተዋጽኦን ታሳቢ በማድረግ ታሪኩና ጓደኞቹ የአውቅና ፕሮግራም አዘጋጅተውላቸዋል። ባለፈው ሙሉጌታ ወልደየስ ዛሬ ዘንድሮ ደግሞ እነኚህ ሁለት ታላላቅ ሰዎች የክብር ዝግጅት ተደርጎላቸዋል። ሰዎችን በህይወት እያሉ መዘከር መቻል፣ ማክበር መቻል ሊበረታታ የሚገባው ጉዳይ ነው ብለን ይህንን ሀሳብ ያሰቡትንም ይህን ስራ የሰሩትንም እናመሰግናለን። ሹዋንግዘው በኢትዮጵያ እግር ኳስ ውስጥ ብዙ ሊነገር የሚገባ ታሪክ ያለው ሰው ነው። ጋሽ ፍሳውል ዳማኔልም እንዲሁ አለም ሰገድ ታውቃለህ፣ አሜሪካ በነበርንበት ጊዜ የውድድርና ስነስርዓት የኤስኤፍኤን የውድድርና ስነስርዓት አባል በመሆን ኤቭሪ ሰባት ቀናት ደከመኝ ሰለቸኝ ሳይሉ ውድድሩን የሚያዘጋጁ ሰው ናቸውና እንኳን ለክብር አበቃችሁ፣ እንኳን ታሰባችሁ ለማለት ነው። በህይወት ያለ ሰው ሲመሰጋገን ከሞት በኋላ እንዲሆነ እንዲተፈጠረ ምናም ከመትል እኔ በህይወት ያለ ማንንም ሰው ሲከበር ሲነክስ ማለት ደስ ይላል። ባለፈው ሙሉጌታ ወልደየስና ኃይሌ ካሴ ነበር እንት ኃይሌ ካሴ ከሱበት ኃይሌ ካሴ እንደዚህ ማክበር ማንገስ ለታሪኩና ለጓደኞቹ ትልቅ ክብር ይገባቸዋል። በህይወት ያሉ ሁሉንም ማንገስ ነው። ለኢትዮጵያ ጥሩ ነገር ይሰሩትን ማንገስ አለብን። ሹዋንግዘው አጎናፈር የጊዮርጊስ ብቻ አይደለም የኢትዮጵያ ብሔራዊ ቡድን ነው። አቶ ፍሳውል ወልደማኔል በወቅቱ ጆርጅ ቤስት እኮ ጥቁሮኝ ብፈጠር ፔሌ ይባል ነበር ብሎ ነበረ። ነጭ በመሆኔ ነው ፔሌ ያልተባልኩት። ከእንደዚህ አይነት ሰው ጋር መጫወት እድሉን ማግኘት ትልቅ ነገር ነው። ወደፊትም ብዙ ታሪክ የሰሩ ትላልቅ ኢትዮጵያኖች በተለያየ ቦታ ስላሉ ክብር ይገባቸዋል። ላከበራችሁትም ክብሩ ማለት እንፈልጋለን። ጥሩ እነ ታሪኩ ይሄን ነገር ሲጀምሩ አሁን የመጀመራቸው አይደለምና ብዙ ጊዜ በሰሜን አሜሪካ የሚገኙ ኢትዮጵያን እነ ታሪኩ ብቻ ሳይሆኑ በርካቶ ኤስኤፍኤንን ጨምሮ ማለት ነውና ስፖርተኞችን በማስተዋወስ ረገድ ትልቅ ውለታ እየፈጸሙ ነውና እንደተባለው በቁማቸው መዘከርና ማመስገን በጣም ትልቅ ስራ ነው። ይሄን ደግሞ ለማድረግ እናቃለን የአሜሪካ ስራ በጣም ከባድ እንደሆነ እናቃለን። ያንን ጊዜ በማጣበብ እነ ታሪኩና ጓደኞቹ ይሄን ነገር እየሰሩ ለሌሎችም አርአያ በመሆናቸው ምስጋና ይገባቸዋል። ወደፊትም ለሚሰሩት ስራ ድጋፍ እንሰጣለን፣ ከጎናችሁ እንሆናለን ለማለት እወዳለሁ። ወደ ራስ ጉዳያችን ከማብራራታችን በፊት እስቲ ዛሬ አንድ ትልቅ ጨዋታ አለ። እጅግ ዓለም በጉጉት የሚጠብቀው በኢትዮጵያንም ዘንድ በከፍተኛ ደረጃ በጉጉት የሚጠብቀው የማንቸስተርና የአርሰናል ግጥሚያ ላይ ያው ገምቱ ማለት አይቀርም። ያው እንደምታውቁት የዘንድሮ የእንግሊዝ ፕሪሚየር ሊግ ውድድር በጣም እጅግ በሚያጓጓና ልብን በሚያንጠለጥል ሁኔታ እየተካሄደ ነው ያለውና እጅግ
በርካቶችም ይህን ውድድር ለመታደም ከፍተኛ ጉጉታቸውን እያሳዩ ነው። አርሰናል ምናልባት ዘንድሮ ዋንጫ ላይ ያሳካ የሚችልበትን እድል አጥቷል የሚሉ ሰዎች አሉ። በአስቶን ቪላ በሜዳ ላይ የደረሰበት ሽንፈት እንደ ትልቅ ነገር ይነሳል። ከዛ ያንን ደግሞ ውጤት ተከትሎ እያሸተተ እየመጣ ያለው ማንቸስተር ሲቲን በቀላሉ የሚገናኝ አይደለም። ዩናይትድ ነው ዛሬ ደግሞ ጨዋታው ከዩናይትድ ጋር ነው። ዩናይትድና አርሰናል ሲገናኙ እንግዲህ የታሪክ ከፍተኛ ተቀናቃኝ ክለቦች እንደነበሩ እናስታውሳለን። እና ይህ ውድድር በከፍተኛ ጉጉት ይጠበቃል። ምናልባትም አርሰናልም የዋንጫውን እጀታ ለመጨበጥ የሚያስችለው ትልቅ ውድድር ነው። ማንቸስተር ዩናይትድም ደግሞ ይህን ውጤት በጣም ይፈልገዋል። ከማንም በላይ ከአርሰናል ጋር የሚያደርገውን ጨዋታ ስለሚፈልገው ይህ ውድድር በጉጉት ይጠበቃል። ማን ያሸንፋል? መጋሻ ውስጥ ዝለቀው ምን ዘልቀዋለሁ? ያው የውስጤን አውቀዋለሁ፣ ግን አሁን ማንቸስተር በቃ የሌለ አቅሙን የሚያሳይበት ጨዋታ የዛሬው ጨዋታ ነው። የሌለ አቅሙ ይህን ሁሉ ጨዋታ ሲጫወት አድርጎት የማያውቀውን ነገር ሁሉ ሊያደርግ ይችላል። አርቴታም የሚተኛ አይሆንም። ምን ለምሳሌ በእግር ኳስ በዚህ ኒኩለር ወይም ኬሚካል ቦምብ አይደለም የሚሰራው? ምን ሊያደርግ ይችላል? በረኛው ሁሉ ጎል በቃ ጎል እንዳይገባብ ማታደርገው ጥረት የለም። አርሴናል ደግሞ ዋንጫ እንዲያነሳ አይፈለግም በማንቸስተር ደጋፊዎች። አዎ ምን መሰለህ፣ አቅም የሚባል ጉዳይ አለ፣ ወቅታዊ የሚባል ጉዳይ አለ። ሁለቱ ቡድኖች ሰሞነኛ አቋማቸውን ስትመለከት ምን እያስመዘገቡ ነው የመጡት? አርሰናል በደረጃ ሰንጠረዡ አርሰናል 83 ነጥብ አለው፣ ማንቸስተር ዩናይትድ 53 ነጥብ አለው። ሰፊ ልዩነት አለ፣ 30 ነጥብ ልዩነት። እንደገና ደግሞ የሁለቱ ቡድኖች ከረንት ፐርፎርማንስ አርሰናል ተከታታይ ጨዋታዎች ላይ በስኬት እየመጣ ነው፣ ማንቸስተር ዩናይትድ ችግር አለበት። ሌላውና በዛሬው ጨዋታ ፋክተር ሊሆን ይችላል የምትለው ምናልባት ብሩኖ ፈርናንዴስ ተቀይሮ ላይ ገባ ይችላል። አርሰናል ደግሞ በሲዝኑ ለመጀመሪያ ጊዜ ሊባል በሚችል ደረጃ ከጉዳት ነፃ የሆነ ቡድን ነው። ይሄ ትልቁ ጉዳይ ነው። ማንቸስተር ዩናይትድን ምን ያሰጋዋል? የታሪክ ተቀናቃኝነት። በታሪክ ባላንጣ የሆነው ቡድን ኦልትራፎርድ ስቴዲየም ላይ መጥቶ እንዲያሸንፈውና እሱን አሸንፎ ወደ ዋንጫው እንዲንደረደር አይፈልግም። ለምን? በጣም ከፍተኛ ባላንጣነት ስላለ። አርሰናል ደግሞ የሚፈልገው አንድ ነገር አለ። የማንቸስተርን ፈተና ካለፈ በሱ በኩል ያሉትን የቤት ስራዎች አርቴታና ልጆቹ ተውጥተው ማለፍ ይፈልጋሉ። ስለዚህ አንደኛውና ትልቅ ሊባል የሚችለው የቤት ስራ የማንቸስተር ፈተና ነው። ወረቀት ላይ ጽፈን ካየነው ወቅታዊ አቋም አርሰናል ለማንቸስተር በወቅታዊ አቋም ይሰመርልኝ፣ በወቅታዊ አቋም ትልቁ ቡድን ወይም ደግሞ የሚያሰጋው ቡድን አይደለም። ከታሪክ ባላንጣነትና ምን ሊፈጠር ይችላል ሜዳው ኦልትራፎርድ መሆኑን ተከትሎ ትንሽ ትንቅንቁ ከፍ ሊል ይችላል። የዓለም እግር ኳስ ወዳጆች በትልቁ የሚጠብቁት ጨዋታ ነው። የፋብሪያዝ አንድ አስተያየት ሰጥቶ ነበረ ከጨዋታው አስቀድሞና ምንድን ነው ያለው? ማንቸስተር ዩናይትድ ስንገጥመው መርሳት የሌለብን አንድ ነገር አለ፣ ኦልትራፎርድ ስቴዲየም ላይ ሂስቶሪካል ራይቫልሪ ባላንጣችን መሆኑን ነው። ወቅታዊ አቋምን ካየን ደግሞ አርሰናል ያሸንፋል የሚል ግምትን ሰጥቷል። ከማንቸስተር ዩናይትድ በኩል የቀድሞ ተጫዋቾች እነ ሮይ ኪን እና ሌሎችን በሰጡት አስተያየት ቡድኑ እየገባበት ያለው ቀውስና ከቀውስ ውስጥ ለመውጣት እየተቸገረበት ያለው መንገድ ፕላን ቢ አልባ ቡድን መሆኑ ተጋጣሚዎችን ሲገጥም ማንቸስተር አሁን ለምሳሌ ደከመ በምትለው ጊዜ የሚያሸንፍባቸው መንገዶች የሚያሸንፍባቸው ኪዎች ነበሩ። አሰልጣኝ ኤሪክ ቴን ሃግ ከመጡ በኋላ እነኛን ኪዎች በደንብ እየነካቸው በተኖቹን እየተጫነ ይጠቀማሉ ወይ? ዳውትፉል ነኝ። ከዛ ጋር ተያይዞ የዛሬው ጨዋታ በጣም ከባድ ነው። ምናልባት በመጠኑም ቢሆን ማንቸስተር ዩናይትድ ነጥብ ሊያስጥል ጥረት ሊያደርግ ይችላል። አርሰናል ግን ከፍተኛውን ውጤት ለማግኘት ጨዋታቸውን ያደርጋሉ። ፋብሪያዝ እንዳለው አርሰናል ያሸንፋል የሚል ሰፊ እምነት አልሰጥም። ባቸው ውጤት ጨዋታ ይጠናቀቃል። አቻ። አይ እኔ አርሰናል አንድ ለባዶ ያሸንፋል። ምንም በቃ እኔ ደግሞ አርሰናል 2-1 ያሸንፋል። አረ አርሰናሎች ወደዚህ በስተናል። ያ ፋሲላቻ በጋሻው 1-1 እኔ 2-1 አርሰናል ያሸንፋል የሚል ኤዲተራችን ደግሞ ስንታየው በአርሰናል 3-0 አሸናፊነት ጨዋታው ይጠናቀቃል ብሎኛል። ግምታችን ይህን ይመስላል። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስን በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚሆነው ትኩረት የሚፈልገው የሊጉ መገባደጃ ሳምንታቶች የሚል የኢትዮጵያ ፕሪሚየር ሊግ ውድድር ሊጠናቀቅ የሰባት ሳምንታት እድሜ ቀርተውታል። እንደሚታወቀው የዘንድሮ ውድድር እየመራ የሚገኘው በ8 ነጥብ ልዩነት የንግድ ባንክ ቡድን ነው። እንደሚታወቀው የኢትዮጵያ ንግድ ባንክ ባለፈው ከብሔራዊ ሊጉ ያደገ ቡድን ነው። ነገር ግን በጠንካራ ፐርፎርማንስ በመያዝ በዚህ ውድድር ላይ ጠንካራ ተፎካካሪነት ከማሳየትን ባሻገር ለዘንድሮ ዋንጫ ከፍተኛ ግምት ከተሰጣቸው ቡድኖች
ተርታ በገንባ ቀደምትነት የሚሰለፍ ነው። ይሄን ውድድር በነገራችን ላይ የተፈራረቁ ነበር ሲመሩት የነበሩ ቅዱስ ጊዮርጊስም ይባላል ነበር። ከዛ በኋላ መቻልም አሁን ደግሞ ንግድ ባንክ ጥሩ ፉክክር እየታየበት ነው ያለው። አሁን ግን ያለው የነጥብ ልዩነት ሲሰላ ምናልባትም ባለፈው ሻምፒዮን ከነበረው ቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት 8 ነው። በጨዋታ ስሌት 7 ጨዋታዎች አሉ። በ7 ውስጥ 21 ነጥብ አለ ማለት ነውና ይሄ ሲሰላ ምናልባትም በአማካይ የ3 ጨዋታዎች ውጤትን ማፈግፈግ ይጠበቅበታል። ይሄንን ነገር ምክንያቱም አሁን በነጽር እያየን ያለ ነው ባለፈው ሻምፒዮን ከነበረው ቡድን ጋር ስናሰላው ነውና ያለው ንጥኝት ትንሽ ከፍ ያለ ይመስላልና ምናልባትም በዚሁ ከቀጠለ ንግድ ባንክ የዘንድሮን የ2016 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ ዋንጫን የማንሳት እድሉ ሰፊ ሊሆን ይችላል። ምናልባትም እታችም ላይ ባለው ሁኔታ ላይ የወረደ ቡድን ቀድሞ ይታወቃል። ከዛ በተጨማሪ ደግሞ ሌላው ወራጅ ቡድን ማን ነው የሚለው በፉክክር ደረጃ የሚታይ ስለሆነ እነዚህ ሳምንታቶች በጣም በትኩረት የሚታዩ እንትኖች ናቸው። ሻምፒዮናነት የሚደረገው ከሜዳውም ከሜዳውስጥ ትኩረት ያስፈልጋል። ምክንያቱም ሁሉ ጊዜ እንደምናስተውሰው በየአመቱ እንደዚህ አይነት ውድድሮች ሲቃረቡ ፕሪሚየር ሊግ ውድድር ላይ የሚፈጠሩ ነገሮች አሉ። አንድ ተያይዞ የሚሄዱ ባለፈው አመትም እናስተውሳለን ማለት እጅግ በተራቀቀ ሁኔታ ላይ ቡድኖች ተያይዘው በመጡበት ክልል ላይ ተያይዞ የሚሄድ ጉዳዮችን ነጥቦችን በተለይ ከመውረድ ስጋት ላይ ነጻ የሆኑ ቲሞች ይህንን ነገር በመላቀቅ ደረጃ ላይ በማይታወቅ ሲስተማቲካሊ በሆነ መልኩ የሚሰሩ ስራዎችም ስላሉ እንዳለውም ቅድም ፋሲል እንዳለው ከሜዳም ውጪ በሜዳ ውስጥም ከፍተኛ ትኩረት የሚሹ ውድድሮች ናቸው። ትኩረት በጣም የሚፈልገው የሊጉ መገባደጃ ሳምንታት ውድድሮች ምን መልክ ይኖራቸዋል የሚለው ነገር ላይ ሀሳብ እናነሳለን። አዎ እንግዲህ 47 ነጥቦችን 44 ነጥቦች 41 ነጥብ 39 ነጥብ ይሄ እንግዲህ ከአንደኛ እስከ አራተኛ ባሉት በባህር ዳር በመቻል እንዲሁም ደግሞ በቅዱስ ጊዮርጊስና በንግድ ባንክ መካከል ያለ ነው። ኢትዮጵያ ንግድ ባንክ ወደ ሊጉ የመጣበት የመጀመሪያ አመቱ ነው። ወደ ሊጉ በመጣባቸው የመጀመሪያ አመቶች እየሄደበት ያለው መንገድ አመርቂ ልትል የምችለው አካሄድ ነው እየሄደ ያለው። አሰልጣኙም ለሊጉ አዲስ ናቸው። አሰልጣኝ በጸሎት የሚጠቀሟቸው ተጫዋቾችንም የስኳድ ኳሊቲ አላቸው ብዬ ከማምናቸው ቡድኖች መካከል አንደኛው ንግድ ባንክ ነው። ያንንም የስኳድ ኳሊቲ በሚገባ ተጠቅሟል። ለምሳሌ ባሲሩ ኡመርን ከመድን ወስደው እንዴት እየተጠቀሙት እንዳለ በደንብ እየተመለከት ነው እንገኛለን። ቲም ማኔጅመንት፣ ጌም ማኔጅመንት እንዲሁም ደግሞ ውጤት አስጠብቆ ለመሄድ ያለው የአሰልጣኙ ኮችንግ ስታፎቹ እንዳለ ጠቅላላ፣ ከዛ ደግሞ የቲሙ ልጆቹ ውህደትም አንድ በደንብ የሚያነሳሳና ለሌሎች ተስፋ የሚሆን ነው። ከታችኛው ዲቪዚዮን መጥተ በመጣህበት አመት ሻምፒዮን መሆን መቻል ትልቅ ስኬት ነው። ንግድ ባንኮች በዚህ መልኩ ከላይ እስከታች ቲሙን፣ ተጫዋቾቹ፣ አመራሩም ሊመሰገኑ የሚችሉበት ጉዳይ ነው። ሌላው ጉዳይ ባህር ዳር ተጠብቆ ነበር። እንደምታውቁት ባህር ዳር ውድድሩ ሲጀምር ምናልባትም በዚህ ውድድር ዘመን የሻምፒዮንነት ቅድመ ግምት ያገኛሉ ከተባሉት መካከል በስኳድ ዴፕሱም በልጆቹ ጥራትም ባህር ዳር ትልቅ ግምት ሰጥቶት ነበር። ባለፈው አመት ከነበረው አቋም አንጻርና ጥሩ እንቅስቃሴ አድርጓል፣ ጥሩ ጉዞ ተጉዟል። ግን ደግሞ ንግድ ባንክና መቻል የሄዱበት ፔስ ላይና መሀል ላይ የጣላቸው ነጥቦች ባህር ዳር ውጤት አልባ እንዲሆን አድርጎታል። ወይም ደግሞ ጤት አልባ ስንል ወደ ሻምፒዮንነት መንገዱ አልደረሰም እያለን አይደለም። ግን ደግሞ መሪ ሆኖ መቀመጥ የሚችልበትና ከተከታዩ ከመሪው ጋር ያለውን የነጥብ ልዩነት ማጥበብ የሚችልበትን እድል መጠቀም አልቻለም። ሌላኛውና ትልቁ ጉዳይ የቅዱስ ጊዮርጊስ ጉዳይ ነው። ቅዱስ ጊዮርጊስ ጋር ለሶስት ተከታታይ ዓመታት የሻምፒዮንነት እድሉን ያገኛል የሚል ተስፋ ነበረ። ሻምፒዮን ስትሆን በራሱ ሻምፒዮንነትህ የሚሰጥህ አቅም ነበረ። ግን ደግሞ ክለቡ ይዞት እየሄደ ያልሆነው ወጥ አቋም ያው ወጥ አቋሙ ከምን ላይ ሊመጣ ቻለ የሚለውን በውስጥም በአስተዳደርም ያሉ ክፍተቶችን እንሰማለን በተለያዩ መንገዶች እና ያ መኖሩ ቡድኑ ተረጋግቶ ውጤት አስጠብቆ እንዳይሄድ አድርጎታል። በተለይ ደግሞ 20ኛው ሳምንት ከጀመረ ጀምሮ ወደ ድሬዳዋ የመጨረሻ ሳምንታትና ወደ ሐዋሳ ከመጣ በኋላ እያስመዘገበ ያለው ውጤታማ መሆን አልቻለም። እነኚህን አራት መሪነት ላይ ያሉ ቡድኖችን ስንመለከት ሊጉ አሁንም ክፍት ነው፣ አልተጠናቀቀም። በአምናው ሻምፒዮን ቅዱስ ጊዮርጊስ እና በመሪው ኢትዮጵያ ንግድ ባንክ መካከል የስምንት ነጥብ ልዩነቶች አሉ፣ 47-39። ስለዚህ ይህንን ልዩነት በምን ይጠባል? ቀደም ሲል እንዳላችሁት የሂሳብ ቀመሮች ሰርታችኋል። 23ኛው ሳምንት መርሃ ግብር ላይ ነው። አርብ ዕለት ቅዱስ ጊዮርጊስ ጨዋታውን አድርጓል። ውጤቱን ማካተት አልቻልንም በካፕሽን ሜቢ ካልተካተተ በቀር። ግን ደግሞ በ23 ሳምንታት 7 ሳምንት ይቀሩናል። 7 ጊዜ 3 21 ነው። 21 ነጥቦች ሊሰበሰቡ ይችላሉ። በእነኚህ ሳምንታት ንግድ ባንክ ቀጣዮቹ ጨዋታዎች ሊከብዱት ይችላሉ ወይስ ደግሞ ቅዱስ ጊዮርጊስ ሁሉንም ቀሪ ጨዋታዎች አሸንፎ ወደ ሻምፒዮንነት ሊመጣ ይችላል? በሂሳብ ቀመር ልክ ነው፣ የሻምፒዮንነት መንገዱ አለ አይደለም። ቅዱስ ጊዮርጊስ ከታች ያሉትን ቡድኖች እየሄዱ ነው የመጡትና ሻምፒዮንነት ፉክክሩ ላይ ከባድ ትንቅንቅ እንዳለ ነው ማየት የሚቻለው። በታች ደግሞ በወራጅ ቀጠናው ላይ ስንመለከት በ23 ሳምንታት ጉዞ ምን ተመዘገበ የሚለውን ስናይ ሀምበሪቾ ዱራሜ ኦልሬዲ አረጋግጧል።
ሻሸመኔ ከተማ 13 ነጥቦች ላይ ሰበሰበው 13 ነጥቦች ላይ 21 ነጥብ ሲጨምር ስንት ነው የሚሆነው 34 ነጥቦች ነው የሚሆነው በአሁን ሰዓት 34 ነጥብ ይዞ የተቀመጠው ድሬዳዋ ድሬዳዋ 34 ነጥቦችን ሰብስቦ ተቀምጧል በ24 ሳምንታት ጉዞ 5 ነጥባቸው ማድረጉን ተከትሎ ስለዚህ የኢትዮጵያ ፕሪሚየር ሊግን አሁንም ኦፕን ነው ለመውረድ ራሱ ክፍተቶች አሉ ወደ መጨረሻ ላይ ደግሞ በኢትዮጵያ እግር ኳስ የለመድናቸው አንዳንድ ነገሮች አሉ ያልተጠበቁ ነገሮች የሚሆኑበት አጋጣሚ እነኚህ አጋጣሚዎች ለምን ሳይጠበቁ ሊሆኑ ቻሉ? መድኃኒዓለም ነው የሚያውቀው አንዳንዴ የቡድኖች ወቅታዊ ፐርፎርማንስም ታያጅ ጉዳዮች ሊኖር ይችላሉ። ኢትዮጵያ መድን አለ፣ ወልቂጤ አለ፣ ሻሸመኔ አለ፣ ሲዳማ ቡና፣ ወላይታ ዲቻ፣ ከታች ግርጌ ላይ የሚገኙ ቡድኖች ናቸውና ከዚህ ጋር ተያይዞ እንግዲህ ፕሪሚየር ሊጉ ዘንድሮ ምን አሳየን የሚለው ነው ትልቁ ጉዳይ። ለምሳሌ በፕሪሚየር ሊጉ የ2016 ጉዞ ላይ ምን አየን? አሊ ሱሌማን አስደናቂ ተጫዋች ሆኖ ተመርክቷል። በኮከብ ጎል አግቢነት መንገዱ ላይ ተሻለ ሆኗል። በጣም ድንቅ ኤርትራዊ እግር ኳስ ተጫዋች የሆነበትና አስገራሚ ጎሎች ያየንበት ሲዝን ሆኗል። እንደ ሲዝን እንደ ክለብ ደግሞ አዳማ ወጣት ተጫዋቾችን አምጥቷል። ወጣት ተጫዋቾችን በደንብ ኢንተርቴን እንዲደረጉ ያየንበት ነው። ብዙ ግምት ተሰጥቶት የነበረው ፋሲል ከነማ ያደረጋቸው ጨዋታዎች ላይ ጥሩ ኮምፒታንት የሆነ ቡድን ቢሆንም 37 ነጥቦችን ሰብስቦ በ23 ሳምንታት ጉዞ በ24 ሳምንታት ጉዞ 37 ነጥቦችን ሰብስቦ 6ኛ ደረጃ ላይ የሚገኝ ቡድን ሆኗል። እነኚህን ስታያቸው ፕሪሚየር ሊጉ ጥሩ የፉክክር ስሜት የነበረው ከዳኝነት ጋር በተያዘ ጥሩ የዳኝነት ሂደቶች ከሜዳ ጋር በተያዘ በተለይ ድሬዳዋ ለዚ በጣም ሊመሰገን ይገባል። በጣም ጥሩ የሜዳ ይዘቶች ያየንበት ነው። በወራጅና በታችኛው ክልል ላይ ያሉ ሂደቶች መስተካከል አለባቸው። በጣም የፕሪሚየር ሊጉ አዳፋና አንገት አስደፊ ጉዳይ የነበረው ግን የክለቦች ለተጫዋቾቻቸው በተገቢው ሰዓትና ጊዜ ደሞዝ አለመክፈልና ደሞዝ ካልተከፈለን ምን በልተን እንጫወት የሚሉ ተጫዋቾች ቅሬታ ማቅረብ ከዛ ጋር ተያይዞ ደግሞ አንዳንድ ጨዋታዎች ሊቀሩ እስከ ጫፍ የተቃረቡበት ለምሳሌ ባለፈው ሳምንት አንድ ጨዋታ ተቀያሪ ወንበር ላይ በቁጥር አነስ ያሉ ተጫዋቾች ተቀምጠው ያዩበት አጋጣሚ ነበር። ክለቡን ስለሚታወቅ ስም ባልጠራ ደስ ይለኛል። አብዛኞቹ ተጫዋቾች ብቁ ናቸው ለጨዋታ ግን ደግሞ ቤንች ወንበር ላይ አንቀመጥም ብለው ከደጋፊ ጋር ስቴዲየም ውስጥ ገብተው ጨዋታ ሲከታተሉ የነበረበት አጋጣሚ ነበርና ያ በትልቁ ቢታይ ጥሩ ነው። አሁንም እንዳቅማቸው ስትሬች ቢያደርጉ ክለቦች ለ2016 ተስፋ ይሆናል። አዲስ የሚመጡ ቡድኖችም ያው 3 ቡድኖች ከትግራይ ይጨመራሉ ተብሏል እንደሰማነው እና አዲስ የሚመጡ ቡድኖችም ንግድ ባንክ ተስፋ ሊሆናቸው ይችላል። ከዚህ ቀደም በኢትዮጵያ እግር ኳስ ታሪክ በመጣበት አመት ሻምፒዮን የሆነ ክለብ ሊጠቅስ ይችላል። ግን አጠቃላይ ሁለት መልክ ያለው የሊግ ውድድር ያየንበት ነው። ፉክክሩ ሻል ይላል ግን ደግሞ እዛው በዛው ስለሆነ ከምስራቅ አፍሪካ ከጎረቤት ሀገራት ምናምን ሳይሆን እዛው በዛው ፉክክሩ ጥሩ ነበር። ለሻምፒዮን ግምት ከተሰጣቸው ክለቦች ፋሲል አንዱ ነበር። ከሰበሰብ አንጻር ባህር ዳር፣ ቅዱስ ጊዮርጊስ፣ መከላከያ፣ መቻል እና አሁን የሊጉን እየመራ ያለው ንግድ ባንክ። ለምንድን ነው ግምት ሊሰጣቸው ይቻለው? ከያዙት ስብስብ አንጻር ነው። ባህር ዳር ከተለያዩ ክለቦች ያመጣቸው ልጆች አሉ። ፋሲል ከተለያዩ ክለቦች ያመጣቸው ልጆች አሉ። መቻል ከተለያዩ ክለቦች ያመጣቸው፣ ንግድ ባንክም እንደዚህ። ከዚህ አንጻር ስታይ፣ በወረቀት ስታይ፣ አረ እንትና ይበላል፣ እንትና ይደርሳል፣ ዋንጫ ሶስተኛ እንትና ይሆናል ታምናለ። ልክ ነው። ከስብስብ አንጻር በመጣበት አመት ወደ ሻምፒዮን መጠጋቱ ሊያስመሰግነው የቡድን ስራቸው ልታይበት ይችላል። ከስብስብ አንጻር ደግሞ እታች መሃል ላይ መገኘታቸው ምነካቸውም ልትል ትችላለ። እንደዚህ ይሄ መቀማማቱ ቀርቶ ደግሞ ትልቅ ተስፋ እንድታሚያረግ የአዳማው አሰልጣኝ ይታገሱ፣ አዳዲስ ልጆች፣ አዳዲስ ፊቶች፣ አዳዲስ ስሞች፣ ሰምተናቸው ማናቃቸው ልጆች ክለቡ ተጫዋቾቹን ያጣ በደበሳት እንደ አዲስ ልጆችን ያመረተ ለኢትዮጵያ እግር ኳስ ያስተዋወቀ ክለብ ነው። በዚህ በኩል አዳማ ሊመሰገን ይገባል። ሌሎችም ክለቦች ሊደፍሩ ይገባል። እኔ አሁን መድፈር ላይ ነው። አሁን ዛሬ ወይ ባህር ዳር ወይ ጊዮርጊስ ወይ ባንክ አንድ ቲም ሻምፒዮን ሲሆን ከዛ ሻምፒዮን ከሆነ ቲም ላይ ተጫዋች መዝረፍ አይደለም፣ እሱ ላይ ትኩረት ሊያደርጉ ይገባል፣ ሊሰሩ ይገባል። ሰርተው ነክሰው መውጣት አለባቸው። በዚህ አቶ አሰልጣኝ ይታገሱ ሊመሰገን ይገባል። በጸሎትም በመጣበት አመት ለሻምፒዮና መወዳደሩ ገና ውድድሩ ባያልቅም ሻምፒዮን ለመሆን አንድ ጁን የመያዛል ነው በለው አንድ ጆሮውን ይዞታል የዋንጫው
የነ መቻልና የነ ባርዳር ይመጣሉ። ነፋሲንና ቅዱስ ጊዮርጊስም ሰባት ጫወታ ስለሆነ መገመት ከባድ ነው። ቢሆንም አንዱን ጆሮ ይዟል። በዚህ ሊመሰገን ይገባል። የመጣውንም እኮ አቀናሽ ተሰርታ አንደኛ ነው ሁለተኛ ሶስተኛ ደረጃ ድረስ መምጣት ትልቅ ነገር ነው። ከነበረበት ወደ ታች እየወረደ የመጣው የኢትዮጵያ መድን ድርጅት ደግሞ በደንብ ሊያስብበት ይገባል። ባለፈው አመት አስጨብጭቦ አሁን እዚህ ጋር የተገኘበት ምክንያት ምንድን ነው? ትኩረት ሊያደርግ ይገባል የሚል እምነት ነው። ጥሩ። ብዙ ጊዜ ቅድም ፋሲላንድ ያነሳው አሪፍ ሀሳብ አለና በእኛ ደረጃ ነው እንጂ ፉክክሩ አሪፍ ነው የምትለው እንጂ በሌላ ደረጃ ላይ መመዘኛ ብናወጣ እንደውም ዲክላይን እየወረደ ያለ ሊግ ቢኖር የኢትዮጵያ ፕሪሚየር ሊግ ውድድር ነው። ምንም አይዋሽም። እና በዛ ላይ ደግሞ ክለቦች ምን ያክል ፐርፎርማንሳቸውን ብቃታቸውን ይዘው ይቀጥላሉ የሚለው ነገር ለምሳሌ ያክል አሁን ዛሬ በደንብ እየተዘመረለት ያለው ንግድ ባንክ በሚቀጥለው ዓመት በዚህ መልኩ ስለመቀጠሉ ምንም አረጋገጫ የለንም። ለዚህ ማሳያ ደግሞ ባህር ዳርን ማንሳት ይቻላል። ኢትዮጵያ መድን ድርጅት እስከ መጨረሻው ጥግ ድረስ ሄዶ ዋንጫ ይበላል የተባለ ቲም አሁን 13ኛ ደረጃ ላይ ነው የሚገኘው። ከዛ ፈቀቅ ማለት አልቻለም። እና እዚህ ላይ መታየት ያለበት ነገር መሰረታዊ የክለቦች አቋም እንዴት መሰራት አለበት የሚለው ነገር መታሰብ መቻል አለበት። ምክንያቱም ማንም በቃ በዚህ ደረጃ ላይ ማንም ተጫዋች ይዞ ቢመጣ በሊጉ እንትን ላይ ምንም የሚታይ ነገር የለም። ከዛ ይልቅ እጅግ የሚያሳዝነው ቅድም እንደተነሳው አሁን የተጫዋቾች ደሞዝ ነው። ምክንያቱም አንድ ቤተሰብን የሚያስተዳድር ተጫዋች ነው። አንዳንድ ጊዜ በዚህ አጋጣሚ ሁሌ ተጫዋች መተቸት አለ። በዚህ አጋጣሚ ማመስገንም ያስፈልጋል። ምክንያቱም ቤተሰብ ደሞዝ ስሰማ ነበር እና እንደውም አንድ ሁለት ተጫዋቾች አሉ ሶስት ቦታ ሄዶ ሶስት ቦታም ተጫዋች ደሞዝ ያልተከፈላቸዋል። ያኛው ዶክመንት ሲገለጥ ከዛኛው ክለብ ያልተከፈላል። ከዚህኛው ይሻላል ብሎ ደግሞ ሲሄድ ወደዛኛው ክለብ ሲሄድ ሶስት ክለብ አንድ ተጫዋች በሶስት ክለብ ውስጥ ማለት ነው። በዚህ ደረጃ ላይ መቀጣት በጣም ፌር አይደለም እውነት ለመናገር ማለት ነው። እና አንድ ክለብ አስተዳድራለሁ የሚለውም አካል አገልግሎት እንዲሰጥ ለሚፈልገው ተጫዋች በአግባቡ ደግሞ ይሄ መክፈል አለበት የሚባል ሁሌ በቃ መዝሙር ሆነ አይደል? ባለፈው ዓመት ሶስት ዓመት ይቀረፋል ተባለ፣ አራት ዓመት ይቀረፋል ከሆነ ኃላፊ ጋር እያወራሁኝ ነበር ትናንትና። እና ይሄ ነገር እንደ ትልቅ አሁን ወደፊት ይህን ነገር በደንብ የምንይዝበት ሜካኒዝም ነው የ57 ሚሊዮን ገደቡ አለኝ። እኔ ግን እርግጠኛ አይደለሁኝም ይህንን ነገር አሁንም ይህም ከወጣው በኋላ በሚቀጥለው ዓመትም እንደዚህ ነገር ስላለመደረጉ ምንም አረጋገጫ የለኝም ብየዋለሁ። እና እንደዚህ ነገሮችን የሚቀረፉበት ዓመት እንዲሆን እንፈልጋለን። በሚቀጥለው ዓመት ደግሞ እንደተባለውም ሶስት ቡድኖች ሲጨመሩና 19 ቡድኖች ነው የሚኖሩት። ከዛ ውስጥ አምስት ቡድን ነው የሚወርደው። በጣም ፈታኝ ነው የሚሆነው ውድድሩ። በዛው ልክ ደግሞ የፋይናንስ አቅሙ እንዴት ይደረጋል የሚለው ነገር አሁን ቢስተካከል አሪፍ ነው ላሳባ። አሌክስ፣ አሁን የተጫዋቾች ደሞዝ ብቻ ነው 57 ሚሊዮን ገደብ የተባለው አይደል? በቀን 3 ጊዜ ይበሉ የነበሩ ተጫዋቾች በቀን 10 ጊዜ ያበሏቸዋል። ለውጭ ሲባል ማለት ነው። በእነሱ እኮ አይበሉም፣ ሲሰራ ይበላሉ። እና ይሄ የድብብቆሽ መንገዱ መቅረት አለበት። ኢትዮጵያ እግር ኳስ ትክክለኛ የስፖርት ኃላፊዎች እና ስፖርቱን የሚያውቁ ሰዎች ነው። እውነት የሚበጀቱ በጀቶች አልበቃ ብለው ለምን ከአቅማችን በላይ ስትረች እናደርጋለን? ለምን አንድ ክለብ ሲቋቋም እና አንድ ክለብ እንደ ክለብ ራሱን አደራጅቶ ሲመጣ የሚባክኑ ገንዘቦችን መቆጣጠር አይቻልም? ለምንድን ነው ሊግ ካምፓኒውም እኮ ይህንን የተጫዋቾች የደሞዝ ክፍያ መመሪያን ይፋ ባደረገበት ቀን እኮ ፋይናንሻል ሪፖርታችሁን አምጡ ስንላቸው ለማምጣት ፍቃደኛ አይደሉም። ያመጡትም ደግሞ በጣም ክፍተቶች ያለበት እንደሆነ ተመልክተናል የሚል ሀሳብ ተሰጥቷል። እና እኔ የሚመስለኝ የኢትዮጵያ እግር ኳስ ላይ ቅንነትና ስፖርቱን በሚያውቁ ሰዎች መሰራት ነው። ያ ካልሆነ ተግባራዊ አይሆንም። የምናወራው ነገር ቅድም መዝሙር ብለሃል አይደለ? እንደውም ሁላችንም በቃላችን ሸምድደን እንደዛ የምንለው ይመስላል። ኦዲየንሶቻችንም ስንገባ ዛሬ ደግሞ ማን ያልተከፈለው ሊሉ ይችላሉ። እና ይህ ነገር የእኛንም ክፍያ እንዳይነካ ፈራሉ አንዳንዴ። ስለዚህ ደጋግመን በማውራትና በጣም ተስፋ አስቆራጭ ነገር ከሚሆን መሻሻል አለበት የደሞዙ ጉዳይ። አንድን ተጫዋች ተጫወት ብለህ አምጥተው ቤተሰቡን ልጆቹ የሚያስተዳድርበት ሲያጣና ሲቸገር ማየት ለክለብ ኃላፊ ነኝ ለሚለው ሰውስ ምን ዋጋ ይሰጠዋል? በጣም ከባድ ነው። የሞራል ጥያቄ የሚባልም ነገር እኮ አለኛው። ለምሳሌ ያክል አሁን ባለፈው ኦፊሻል የተነገረ ሁለት ነው አለ። አንድ ትልቅ የክለብ ኃላፊ ሲነግረኝ እኮ ድሬዳዋ ላይ አምስት መኪና ነው የታገተው በሂሳብ ባለመክፈል። ከሞራል አኳያስ ራሱ ተሳፍረ በመጣህበት መኪና በእግር ሂድ ስትባል ለተጫዋቹ ሞራል የሚባልም ነገር አለ። ገባ? ምንድን ነው አንተ ማኔጅ የምታደርገው? እንደዚህ አይነት ነገር ማኔጅመንቱን በቃ መስራት ካልቻልክ ለምንድን ነው ክለብ የምትመራው? እውነት ለመናገር ሪፖርት ስታቀርብ ሌላ ጉዳይ፣ በጀት ስታስፈቅድ ሌላ ጉዳይ። ባለፈው አምባሳደር እንዳሉት በጀት ሲፈቀድላቸው ነፃ ናቸው አሉ፣ ኦዲት ሲጠየቁ ግን ነፃ አይደሉም አይደል ያለው። እና እንደዚህ አይነት በቃ በጣም ተራ እንትን የሆነ ነገር ላይ አንዳንድ ጊዜ ለተጫዋቹ መጠንቀቅ ያስፈልጋል። በመኪና መጥቶ መኪና ታስሮ በእግር ውጣ ከዛ ግቢ ስትባል የሞራል ጥያቄ ማለ እና እየተንጠባጠበ ነው ተከፍሎ አምስቱ መኪኖች የተለቀቀው የተባሉ አንዳንድ አሰልጣኞች ላይ አሌክስ የስራ ዝርዝር ላይ ሳይከፈል ከቀረ መታሰር ያለው የሚል ያለው ይመስለኛል። አሰልጣኞች ቡድን መሪዎች የሚታገሉበት ሁኔታ ስላለ ምክትሉ ይድ ምክትሉ ይ
ይቀመጥ ይባላል። ይሄን የሚያክል ትልቅ ሊግ አለን፣ ይሄን የሚያክል ትልቅ ኢንቨስትመንት የሚወጣበት ስፖርት አለን እየተባለ በዚህ ደረጃ ላይ ግን የወረደ ነገሮችን መስማት በጣም የሚያሳፈር ነገር ነውና በቀጣዩ አመት ይሄ ነገር ቢስተካከል አሪፍ ነው የሚል ሐሳብ አለኝ። የአየር ሰዓታችን ስላለቀ ኤዲተራችን ሰዓታችን ያለቀ እንደሆነ እየነገረኝ ነውና ሳምንት ወይ በስፋት ምን መለስበት ይሆናል። ተመርካዎቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስ በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ከኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት ከሆኑት ከዶክተር ፍትህ ወልደሰንበት ጋር የተደረገውን ቃል ምልልስ ተከታትለን ተመልሰን እንመጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዳጆችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ። ከሁሉ ስፖርት ጋር የተገፉ ያሸንፉ።